አዎ እንግዲህ ስኔ በለጠ ጣሴ ይሰኛል። ያው ፆታ ወንድ ወንድ ነኝ። ያው ያውም ወንድ አንበሳ ጭራ የለኝም እንጂ ወንድ አንበሳ ነኝ። ስራ ደግሞ ያው ጡረታ ሲሆን በጡረታ ላይ ነኝ ማለት ነው። እና የትምህርት ሁኔታዬ ደግሞ ያው አንዷ ልጄ የመጀመሪያዋ ትልቋ ፈለግ ተምራ ጨርሳ አሁን በስራ ላይ ነች ያለችው። የእሷ ተከታይ ደግሞ አንድ ወንድ ልጄ አሁንም ኮሌጅ ገባ፣ እሱም እየተማረ ነው ያለው። እና ሁለት ኮሌጅ አትልልኝም? አዎ ይቅርታ አቶ በለጠ፣ እንዴ እኔ የጠየቅኩት እኮ የልጆቹን ሳይሆን የእርሶን ነው። ስለዚህ እባክዎን የእርሶን የትምህርት ደረጃ ብቻ ቢገልጹልኝ። ያው እኮ ነው የምነካ፣ ያው እኮ ነው ይሄ። ስማ፣ እነሱ ያስተማርኩበትን ወጪ እኔ በማርበት ኖሮ አሁን የትና የት በደረስኩ ነበር ይሄን። ስለዚህ አየህ፣ ያው ነው ገባ፣ ያው ነው። አዎ አዎ፣ ያው ነው። ቆይ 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 ቆይ፣ ማናችሁ ልጆች? ልጆች ማናችሁ? ልጆች እስቲ ቶሎ በል፣ የቅባት መልካቱን ታልጋ ስር ቶሎ አጡ፣ ቆርቆራሪው መጥቷል። ቶሎ ምን ላድርግ ብለን ወዶ ሴትዮዋ እኮ አልኩ፣ በቃ ብልቃጥ ጎሮ በላት። የብልቃጥ ጎሮ ብልቃጥ ታየች፣ አይኗ ብልቅጥ ብሎ ነው የሚቀረበ። ሳትቀድመኝ እኮ ልቅደናት ብዬ ነውደጋርገዋል መርሳ አድርገዋል። ማታዬ አንገትን ማስገቢያ ይሆናል። ለዚህ ደህና አስበዋል፣ ጥሩ አስበዋል። ይሁን እሺ፣ ቋረጥኳችሁ። ይሁን ይቅርታ፣ እንመለስ ወደ ፕሮግራማችን። ይቅርታ። እሺ ቢቀጥሉልኝ። እሺ ምን ላይ ነበር? አዎ ስለ ትዳር ሁኔታ። አዎ ስለ ቤተሰብ ሁኔታ። እንግዲህ የቤተሰብ ሁኔታ ደግሞ ማለት የትዳር ሁኔታ ደግሞ ያው ባለትዳርና የሶስት ልጆች አባት ነኝ በአሁኑ ሰዓት። እና ያው ነው እንግዲህ። እሺ በጣም ጥሩ አቶ። ይቅርታ ይቅርታ ይቅርታ። ረረረረረዝቼው የአራት ልጆች አባት ማለት የነቃ አንድ ተወጭ ወለድኩታል። ረዝቼውን በለጠ። ይህ እንኳን ምንም አይደለም። እስከዚህም እዚህ መጠቀስ የሚያስፈልገው አልነበረም። ምነካ? አይ ምንም አያስፈልግም። አንተ ያን ያህል እንዲህ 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 እንዴት አያስፈልግም እንዴ? ይሄ እኮ በኋላ ተጠይ ካደኝ ይመጣል እኮ ፍርድ ቤት መገተርን ያመጣል እኮ። ይሄ ገብቷል፣ ችሎት ፊት መገተር ይመጣል፣ ካደኝ ይመጣል። ይሁን ምን ነካ? እሺ ስማ፣ ይሄንን እኮ እኔ ያመጣሁት ከየትም መሰለህ እንደ ዘርቼ ምናምን ያጨርኩት መሰለህ እንደ ወገቤ እስኪበጠስ ድረስ እኮ ለፍቼ ያመጣሁት ላዲያን አንጠፍትፊ ያመጣሁት ልጅ ነው። ምን ልትለኝ ነበር? ምን ይሄ ጥናያ መልካም። አሁን ወደ ዋናው ፕሮግራም ከመግባታችን በፊት ሌላው ሳልጠቅስ የማላልፈው ጉዳይ ቢኖር በዛሬው ዕለት በዚህ በተቀደሰው ዕለት የፕሮግራማችን የዕለቱ የፕሮግራማችን እንግዳ ሆነው እስከዛሬ በረጅም ጊዜ በህይወት ልምድ ያካበቱትን የሙያ ልምድ ማለትም ለፕሮግራማችን ተከታታዮች በሙሉ ያለ አንዳች ተቃውሞ ሙሉ ፈቃደኛ ሆነው ሲሰጡን ይህንን ስሰጣቸው ይህንን እርስዎ የሰጡንን የሙያ ልምድ የፕሮግራማችን ተከታታዮች ደግሞ እንዳለ በመውሰድ በቃ በቃ ምን ነው አቶ በለጠ? በቃ አልኩ። ምን ነካብኝ? ምን ነው? ምን አጠፋው? በቃ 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 አልኩ እኮ። ምን ነው አቶ በለጠ? ወዶ አይሰቃል ያገር የሰው ለካ እውነት ሆኖ ነው። አረ ምን ነካው? በቃ አልኩ እኮ። በቃ ስማ፣ አንተ ግን ቆይ ፍላጎት እዚህ አመጣጥህ። እኔ በለጠ እንዴ ቆንቋና ነው በለጠ። እኔ ስስታን እዲ ቅርቃር ምንም አይጀማውም። ለማሰኘት ወጣኛ። በቃ በቃ በቃ
Lakal kupu. Dia terus betali. Terus. Kata lagi. Baik waktu. Baik waktu. Baik waktu. Waktu hari saya ada buat. Dia. Lakal. Lebih mai berlunyi. Baik lebih mai. Ais dia bunyi. Saya ada buat. Baik waktu. Baik waktu. Ais saya ada buat. Atau berlunyi. Lakal. Zaman. Ais dia bunyi. Ada lom. Bagi biar dia mahu ais saya ada. Hei kita. Baik waktu. Hei kita. Hei kita. Hei kita. Hei kita. Hei kita. Belum. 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 Mampus pun. Belum. Aku. Belum. Anak. Belum. Belum. Hei kita. I said, ሊሰጡኝ ለዛሬ ቀጠሮ ይዘን ተለያይተን እና ዛሬ በቀጠሮ መሰጠን ነበር ሰው ያን ተከታታይ ለብዬ ተው ባክ ማን ወለጀ ይናገራው አላሰራው ባክ አንተ ማታቀው ነገር ቃል ይዘው አንተ ማታቀው ነገር አለ ሽቋይ ይስተል አትጣጣው በጣም አዝና ስማ በጣም አዝና ስማ አንተ ቆይ ማና ስማ እኔ በለጠ እኔ እናንተ የዛን ጊዜ መንገል ላይ የተገናኘን ጊዜ ሰጣል በሚል ቃል ወጥቶኛል እንዴ ነበር ንግግራችን እንዴ ነበር እንዴ ውላችን እሺ ታዲያ እንዴ ነበር እስቲ ንገሩኝ እኮ እኔ በለጠ እንዳላን ስኬ ሰጣል ወብዬ ተናገር ያለው አዎ ብለውኛል አቶ በለጠ ምናልባት ዝንግተውት ረስተው ሊሆን ይችላል ወይ አሁን አቶ ቶ አረ ብለውኛል እኮ በለጠ በቃ አስተውሶ ቶ አሁን ገባኝ እኔ በቃ በቃ ቶ ይው ምንም አልገባኝ ይው ምንም አልገባኝ ገብቶኛል ቶ ቶ ቶ ቶ ቶ ተቻማደ ይሄው አሁን እኮ አልካንተ እኔ በሙሉ እንዳለ እሰጣለሁ ወይ ብያለሁ ሆነ ምትለው አይደለ ቃል ገብተሃል ማለት ግዛው እሱ ምን አጠፋ ጥፋቱ ያለው በእኔ ነው እንደነገር ወስቶ ምን አረገ ምን አጠፋ እንዴት ማለት ጥሩ ነው እስቲ መጀመሪያ አሁን ሆኔ ከናካቸው አልሰጥም እንብየው እንብ የለም ብል ይሁዱ ነገር ይመጣ ነበር አንድ ነገር መቼ መጣ ነገር ቆይ ይችላል እኔ እንጥፋተኛው ገባኝ ይችላል ይቆጣሉ ቆይ ገባኝ ቁጭ በል እስቲ ማን ነበለት ረጥቶኝ ባክ ቁጭ በል እስቲ ነገር ቁጭ በል አው መነጋገር ይችላል መነጋገር ይችላል እንደጋገር እሺ እንደጋገር አሁን እኔ ገባኝ ይኸው በለጥ የሚለው ቆይ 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 አንተ አሁን በሙሉ ለምን እሰጣለሁ አልኩህ ብለሃል ስለዚህ ቃል ገብተሃል ማለት እንግዲህ ታውን በኋላ ምን ማድረግ ይችላል እንዴት ምን ማድረግ ይችላል እንዴ እንግዲህ ሰጣለው ብለ ቃል ገብተ ይለ መስጠት ነው አመቸም ቃል አይሄ ዋ አልጀን አለቻሉ በቅሎ ዋ አልጀን ደሞ ከየት ያመጣችሁ ልጅ ነው ዋ አልጀን ምትለው እንጃ አባቷ ከየት ታመጣ ያው ሲሎ ሰምታ እንግዲህ ለምን ይቅርብኝ ብላን እንጂ ይፋማ ከታባቷ ታመጣልኝ ብለኝ እንዴው ቆይ ግን እሷ እንዴው ለመሆኑ ገና ልጅ ሳይኖራት ዋልጄን ያለች ልጅ ቢኖራትማ ብትወልድ ኖሮ ምን ልትል ኖሮ እሱንማ አታንሳብኝ እሱንማ አታንሳብኝ እንዴ ሰና ፈጣሪም እኮ ራሱ መጀመሪያውኑ ይሄንን አውቀው አይደለም እንዴ ልጅ የነፈጋት አትውለጂ እርግማን ገብቷል የረገማት ማህን ወኝ ብሎ መጀመሪያ እኮ ፈርቶ ነው ሁኔታውን አይቶ ሰግቶ ነው አየ ገባይ ጥንት ድንጋይ ዳቦ በነበረበት ዘመን ሁሉ ነው የሚሉኝ ድንጋይ ዳቦ አዎ የጥወ ይሄ ድንጋይ አዎ ጥንት ድሮ ድንጋይ ዳቦ በነበረበት ዘመን ሰማይ እንደዚህ እንዳሁን ሩቅ አልነበረ እንዴ ልበሩት በቃ በጣም ቅርባችን ነበር ይቆይ ሄ አሁን ምን ናየው ሰባይ አዎ በቃ በጣም ቅርብ ነበር ቅርብ እንደዚህ ቅርብ በጣም ቅርብ እንደ ኮርኒስ ማለት ነው እኮ እንደ ቤት ኮርኒስ አዎ በቃ በጣም በጣም ቅርብ ቅርብ እንደዚህ ሩቅ አልነበረም ታዲያ ይውሉት አንድ ጊዜ በቅሎ ሆዬ እንደው ጥግብ ብትልና ከመሬት ተነስተ በሁለት እግሮ አንድ የሰማይ ስትረክተው
እንዲህ እንደ ዛሬው ርቆ ሽቅ ቤት ሰቀለ በዛው ቀረ ቀረ አትከም ምን ነው ጥጋብ ጥጋብኩ አይ ጥጋብ እስቲ በቁሉ ከመሬት ተነስተህ ሰማይን በርግጫ አይነት ጥጋብ በጣም በጣም እንጀኔሪንግ በጣም ትገርናለች በጣም እሷ ሰማይን ዘላ ወደ ላይ ዘላ ሰማይን የሚያክል ነገር ረገጠች አው አው አንተ ደግሞ እዚጋ ቁጭ ብለህ እኔ ረገጥከኝ ረገጥከኝ አስተረፍከኝ እንዴ ቀላ ረገጥከኝ እኔ ልጅ እንዴ ወይ የምለው ግን አንተ ነው አቶ በደጠ ምን ለካብኝ ስማ ትንሽ እንኳን አይሰቀጥጥህም ትንሽ እንኳን አታፍርም በወሰናይን የሚያክል ነገር ተነስተ ረገጠች ብለህ ስትል ትንሽ እንኳን እንዶ ትንሽ እንኳን ለዳይምሮ ላታይቀፍ አልገባኝም እንዴ እንዴት አልገባኝም እኔ አሁን በጥሎ በሰናይ ራሷ ምን ትላለች እኔ አትታዘብህም አይ አቤት አቤት በቃ ጋዜጠኛ ሲበለካ እንደዚህ ነው ዘምብላችሁ ነው ትሪናታችሁን የምትነፉት ማለት ነው የምትቀደዱት ዘምብላችሁ ተጨባጭ ያልሆነ ነገር ለካ እንደዚህ ናችሁ ነገር ስራው በሙሉ ይሄውሉ በቃ ይሄውሉ መሰሎት ይሄኮ ያለፈ ነገር ነው ታሪክ ነው ማለት አፈ ታሪክ ነው እኮ ደግሞ ምን አፈ ታሪክ ነው ትለኛለህ አፈ ታሪክ አፈ ልናድ ነው እንጂ ይሄ የአፋችሁ የለመዳችሁ አትጠየቁም መጀመሪያ ማንን ገደለ መጠየቅ ታሪክ መጠየቅ ነው አየህ አላቅም ማንን ገደለ ዝም ብላችሁ እሺ በቃ ጭባ ፍሬና አፋ አረ በቃ ይሄ ስሜት ውስጥ ያስገባችሁ ሰውን እንዶ ለሌላ ነገር ትገፋፋላችሁ ተገቢ አይደለም ይሄማ ብንከባበር ጥሩ ነው በጣም ይገርምልኝ በጣም ትገርምልኝ አሁን ጥያቄን ዝም ብለህ መጥቀጥል ነው ያገር ሰባተ ወይ ምን ሆነ ነው አምዋል እንዴ አንተን እኮ ነው ማናገሩ አታናግርኝም ቢ ይዝጋ አባቴ አምላክ ዝግት ያርግ ልሳኔን ይዝጋ ትጋብ እኮ ነው ገና ሳያድግ እንደዚህ ገና ትጋብ እንደዚህ ወጠረ ትንሽማ እኮ ሲቆይ ጥሪ እንትኑ ላይችል ላይ ወጥሪ እንትንም ያለው አቶ በለጠ ይተውት ባኮን ከትምህርት ቤት መምጣቱም አይደል እንግዲህ ደክሞት ነው አረ ምን ደክሞት ነው ምን ደክሞት ነው ትቤት ወጥሮት ነው ምሳሳ ምናባ ሄዳውን እዛ ሴትዮ ያስቀምጠላልክ ምሳሌ ይልና ብላ ነገር ሄድ ሰላ ደሞ ያውለም መቶ ቦስት ያለው ቃሪያ ያለው የኔ ነው እሱነ ካለው በትልዋ ነገር ያለው ባላ እንደ ቃሪያ ነው ማራገፈ ነገር ዋ ምን ላድርግ ከለን ወዶ በቃ እኮ ሴትዮ ለየብቻ ለየብቻችን አኑራልን ትሄዳለች እነሱ የኔንም ጭምር ጥርግ አርቆ እየበልቶ ጦሜን እየዋልብኝ እኮ መከራዬን ያጆት እኮ ለዚህ ብየፈነ በየቤቱ ያለ ነው አራረ ወፍጮ ወፍጮ ነው የወለድኩት ወፍጮ ወፍጮ በቃ እንደው ወፍጮ ወፍጮ እሺ ተበለጠ አዲያ እንግዲህ አሁን ወደ ዋናው ጉዳያችን ብንገባ ምን ይመስላታል ንግባ እንጂ ንግባ እንጂ ንግባ ምን ችግር አለ ብለን ዋናው ለሱ አይደለም እንዴ እዚህ ሰው የተቀመጠ ነው ንግባ አሁን እንግዲህ እስቲ ወደ ዝርዝር ጉዳያችን ከመግባታችን በፊት ምናልባት ጥያቄውን ሊያው ይፈልጋሉ አስፈልጎት የቱን ጥያቄ እንዴ አሁን ኢንተርቪው ማድረጎትን መሰራውትን አስፈልጎት ጥያቄው ልስጥ ቆይ ለካ እንደዚህ ነው እኔ ውሸት ይመስለኝ ነበር ለካ እውነት ነው ማለት ነው ማለት እንዴት ምን እንዴት ትለኛለህ ቆይ ለካ እውነት ነው ማለት ነው ቅድሚያ ጥያቄና መልስ ከዛ በፊት ከኢንተርቪው በፊት ቅድሚያ ጥያቄና መልስ ይሰጣሉ በጽፈው ይባላል ወይ አንተ ትምህርት ቤት ስትገባ መጀመሪያ ደረጃ አስተማሪ ፈተናውን ጥያቄ ሰጥቶ ነው እንዴ መጀመሪያ ተማርከው እንደዚህ ነው እንዴ መልካም ይቅርታ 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 መልካም አሁን ጥያቄን ጠይቅሽ ዳና ይቅርታ መልካም እሺ እንግዲህ ወደ ዋናው ዝርዝር ጉዳያችን ከመግባታችን በፊት እንዳው ለፕሮግራማችን ተከታታዮች በቅድሚያ ራስዎን ቢያስተዋውቁ ማለትም ስሞን እድሜውን የትምህርት ደረጃውንና የቤተሰብ ሁኔታ በለጠ ቢለም ቆይ አንተ ሁን በሙሉ ለምን እሰጣለሁ አልኩ ብለሃል ስለዚህ ቃል ገብተሃል ማለት
እንግዲህ ታውን በኋላ ምን ማረግ ይቻላል? እንዴት ምን ማረግ ይቻላል? እንግዲህ ሰጣለው ብለ ቃል ገብተህ የለም? መስጠት ነው አመቸም ቃል ገብተሃል ተቃልብ ያ ደሞ ወዲያ አይደለም አይደለም? ስለዚህ ቃል ብለ ምን እንደዚህ ተፈናደር? እኛ ሰጣለው እንዴ ምን ቃል ፈኛ? ይሄው እኛ ላይ ጥፋተኛ አላልክም አሁን? እንዴት ነው ማለለው? እንዴት እንዴት ያ ተጥሎ ምንድን ነው የምትጮህ? እንዴ ነው ራለለው? እኔ ሰጣለው መቻልኩ እንዴ ሰጣለው አልኩ እንዴ ደሞ እንዴ ታው ይሄ ምን ሆነ አለ ይሄ ወጥ ማለት ነው እንዴ እንዴ ሰጣለው አልኩ እንዴ እኔ እንዳል ሰጣለው እንዴ እኔ አካፍላለው አልኩ እንዴ አካፍላለው አልኩ እንዴ እኔ ሰጣለው ብለዋል ብያለሁ ለምን ይቆጣሉ አው ብለውኛል እኔ አካፍላለው ነው እንዴ አልኩ ሰጣለው ብያለሁ ገባኝ የታደርከ ገና ዳመቶ ገባ ያው እኮ ነው አንድ ነው ምኑ መስጠትም ማካፈልም ያው አንድ ነው እኮ ምንም ልዩነት የለውም አዎ ምንም ልዩነት የለውም ሰማልኝ አዎ የሃጭ በርባሪ ሰማልኝ ሚለው በቃ በቃ ሰማ ወይ አንተ ግን እኔ የምለው በለጠ ጭራሽ ምንም አያቅም ፉዞ ነው አረ ነው ሆለል ነው አረ ባክ ጨለሌ ነው ወ ምንም አያቅም ቆምጬ ነው ብሎ ያለ ሰው ማካፈልና መስጠት ጭራሽ ምንም አያቅም ብሎ ቆምጬ ነው ብሎ ያለ ሰው አለ እንዴ ያለ ሰው አለ እንዴ አቋ ያልኩ ማን የበለጠ አንተስ ብትሆን ማካፈልና መስጠት መቼ ነው አንድ ሆነው እንጃ ተመች ወዲ ነው አንድ ሆነው አጭሁ ልክ ነው ትርሶ እንዳሉት ይሁን እርሶ እንዳሉት አትበልኝ እርሶ እንዳሉት አትበልኝ እርሶ እንዳሉት ማንደዚህማ እንዳትልኝ እሺ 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 አትበልኝ እሺ አትበልኝ እሺ አትበልኝ ይሁን እንግዲህ ይሁን አትበልኝ አክህ ማነህ እሺ በቃ ያለኝ እና ምን ልበል ታዲያ ወይ ምን ልትል ነው የመጣው መጀመሪያ እንዴ ልትልኝ ነው የመጣው መጀመሪያ እዚህ ደረጃ አድርግ እስቲ ቆይ ነገረኝ ምን አለ በለጠ ቁጭ ብለህ በርጋታ በቃ በቃ እስቲ ቆይ ተስማሙ በቃ ተካፍሎ የበሉት ይጣፍጣል ነውር አይደለም በሉ እንግዲህ ቀስ ብላችሁ ተጫወቱ ቀስ ብላችሁ አንተም አትሄድም ቁጭ በለ አብረት ካፍላለ ከኛ ጋር አው ቁጭ በለ ተካፍል ቁጭ በሉ አረፍ ይበሉ ቁጭ በለ አው አረፍ ይበሉ ቁጭ በለ ተካፍል ከኛ ጋር ምን ቤት ነኝ በቃ ተካፍላለ ቁጭ በለ ምን ችግር የለም ቁጭ በለ እሺ ቁጭ በለ ና ልጅ ወንበር ባንዲ ድምጽ ተወሰናችሁ ወይ ወንበር እንታ አይቷው ወንበር ወንበር እንታ ደሞ አይ እንዴት አለ ይሁን እሺ እየታየ ባሉ እንግዲህ ምን ይሳናል አይ ምንም አያቆይም በቃ መምጣቸው ነው ይመጣሉ እሺ እሺ አንድ አፍታ ነው እሺ አያቆይም አቤ ይሄንን ነገር ያገኛችሁ ተመረጥ ነው ወይስ ትየት ነው የቱን ይሄ አሁን ልካፈል ያላችሁት ብር ነው እንዴ ይሄ አረ ብር አይደለም ባላ ምንድን ነው ዶክመንት ነው ፋይል ነው ዶክመንት ነው እዚህ ያለው አረ
ብር ቁጭ በላላችሁ እንዴ? ለሱ ነው ዲ? አዎ ሳሙልማ መካፈል አለበት። አረ እንዴ ምን ነው? አቶ ግዛው እንዴ ደህናስ ጀምረው እንዳኝተው ነው? ወይ ታሪ አቶ ግዛው አረ ሊሄዱ ነው? ምን ነው በቁም ነገር ጀምረው? ምን ላርግልህ? ወዲ ያዘ እድ ነው ወጀ ፋንጀና ተካፈል አብረ ወይና ተካፈል ወገብህ ሁለት ቦታ ከፍል ይበል። ምን ሆኖ ነው? ወይ ምን ብር ሊካፈሉ ነው? ብር መስሏት ብር መስሏት ብር ሊካፈሉ የሞያን እንዴ ብር ሲል ነው ወርፋ ገኛችሁት? ወይ ከዛው የኔንተ ወና ያንን አቀርብልኝ ይባላል። ያንን ቢቀርብ ይቻላል? Oh, my God.